አያኒ መስቀላ አያኑ ተመኛ መንታ ኦርቶዶክስ ኢትዮጵያ አደት ከበጁ ከሳይስ ተኩዳ አያኒት ስሮ ተገረገራቲን ከንከበዘሙ ዮተው ሆርዶፍቶኒ አመንታ ክርስቲያና እድላዱኛ አከይት ከበዘን አኩመዝሩት ተ ኢትዮጵያናሞ ሃላ አደተ ኤፊ ስርኖተን ከንሼታኒን ቆፈዳ ከንከበጁ ከናፈሞ ሰበብኒ ፈኖን ኢየሱስ ክርስቶስ ገረ ኢትዮጵያ ሉፉ ሳቲን እንጀረኒ ዝሩ መናመንታ ኦርቶዶክስ ተዋዶ ኢትዮጵያቲ በርሲ ሳመንታ ከንታን አባ ወልደ ኪዳን ዋቃዩ ማልጀዴኒ ኢልማ ሞቲቸ ዳዊቲን ወኪንሞ አጼ ዘራዬ ቆብም ማልጀድ ፈኖ ኮበካ መለጥቶን ፈኖ ጅሩና ካይ ጀዴኒ ጋፋ ፉልባና ጉያ ኩደኒ ሱዳን ራገረ ኢትዮጵያ ተሰንሲሰኒ ፉልባና ጋፋ ድግደሚ ቶኮ ዳቀኒ ግሸኒን ካአኒ የቻዳ ፈኖ ሰና ካናፊዩ ኢትዮጵያ ከሰት ካንሴኔ ፈኖ ጎፍታ ኢየሱስ ክርስቶስ ሰበበ ካናኒ ሰበበ ካናቲኒ ጋ መነመን ኦርቶዶክስ ተዋህዶ ኢትዮጵያ ሰበበ ካናቲኒ ፈከኛ ካናቲ ማልጎት አያነ መስቀላ አያነ ኢፋ ፈኖ ካና ጋፋ ፉልባና ጉያ ኩዳጃ ደማራ ደመርቴ አደባባይ ረት ጎቴቱ ኡመን ያኤ ሴሩማ ኢለኒን ጎተ ሰናቲን ሐላ አከሲቲን ከበጀማ ጀጃ ፈኖን ኢየሱስ ክርስቶስ ኢትዮጵያ ተርገሙኒሳስ ኢትዮጵያን ቢፋደተን አያንቻ ከከበጁፊ ስርኖኒ መና አመንትቻ ሄዱንልህ አከራወተመን ታይሴራ ኑንጀረኒዝሩ አባ ወልደ ኪዳን ተኮፋ ፈኖን ጎፍታ ኢየሱስ ክርስቶስ ቢያከነ ከሰጅራቹ ቢየ ኢትዮጵያ ከነ ከሰ ተርገሙ ግሸን ደብረ ከርቤት ተርገሙሳ አቹመትሞ ጋፋ ጉያ ኩዳቶርባስ አችቲ እንከበጀማ ጋፋ ድግደሚ ቶኮ ሲሞን ከበጀማ ከሱማ ጋፋ ፉልባና ድግደሚ ቶኮ ጉያ ኢኒ ቢየ ግብጽ ከሰበየ ገረብያ ገረ ግሸን ደብረ ከርቤት ዳቄዶ ሰና ዳቄቲ ጋፋ ድግደሚ ቶኮ ሲንከበጀማ መነመን ኦርቶዶክስ ከሰትሞ ጋፋ ፉልባና ኩዳጃ ጀልቀቤ አንጋ ፉልባና ድግደሚ ሸኒቲ ዋይ ፈኖቲ ከለለበም ዋይ ፈኖቲ ከንበርሲፋም ሴራ መናመንታ ከኛ ከሰጥቻል ሆርፍታ መናመንታ ኦርቶዶክስ ተዋህዶ ኢትዮጵያ አትስ ሀተኡ ቢፋ አዳቲን አሞ አያኒ መስቀላ ንከበዘማ አያነ መስቀላት ፍላልቲ ኑን ቀብኑ አደ ከሰቶም ሐዋሳ ኦሮሞ ብረቲው ካንሞ መተ ኦሮሞ ብረቲ አያኒ መስቀላ ሞቲ አያና ጀዳም ከናፍ ሰበብ ኒማሊላታ ወልት ኡፈኝኒ መናመንታት ይወሊን ዮካናሞ አጀጀ መጻፈ ቁልቁሎት ይወሊን ቀቡ ምዝራት አላት በራሃራ ከሰት ይሮ ጀልቀባቲ አያኒ ጀልቀባ ከበጀሙ አያነ መስቀላት ዮኪንሞ አያነ ኢፋ ፈኖቲ ዋንቴ ማሊፍ ይሮ ገና ከሳ ነሞኒ ወልት እንደማኒ ጆሌን ገራ ሃዳ ሽብራ ሃቲ ገራ ጆሌ ሽብራ ወኪን ፍሪ ገራ ፍራንዴ ሙላግዲ ጉቴ ጅራ ዋንቴ እንጨሲሱ ዋንቴ ቢሻንን ጉታ ዋንቴ ነምኒ ወልት እንደም ብራ ገሩ ጋፈ መስቀላ ማልታ አይቻ እኒ ፈጎ ጅሩስ እኒ ዲዎ ጅሩስ ገረ ወልት ዲየሜቱ አያነ ሰነ ወሊን ተኩማዳን ኛቹዳን ኑጉዳን ኢ ወልጋፈቹዳን ኢ ወልገርጋሩዳን አያነ ከና ከበጀ ዋንቴ ቲቪ ሞቲ አያና ሲንጀዳማ አዳ አደዳ ከሰት አዳ ኡመተ ጉራጌ ከሰት አዳ ኡመተ ኦሮሞ ከሰት አዳ ኡመተ ወላይታ ከሰት አያኒ ኩዱ ዱ ጉዳ ቀበ ሰባብ ሰለሞኒ አያነ መስቀላ ከና ስርት ከበጁ አያኒ ኩ ሞቲ አያናቲ አከመና መንታት ሰካፍ ውራትስ አከ አዳትስ አያኒ ኩዱ ዱ ጉዳ ቀበን ከበጀማ ቢየከኛ ከሰት ሆርፍቶትኒ አመንትቻ ጋፋ ያነ ከነ ከበጀን ደርቤ ሰሞ ነሞተ ኢሳኒ ወሊን ጅራተን ለሚዱምት ኢትዮጵያ ሐዋስን ኢድል አዱኛ አያነ ከነ አከሚን ከበጀት ከን ደርቡ አቀቡ አከሚን ሆ ከበዝኒላ ካዋቅን ሬንዱ ራጃለቱ አያነ መስቀላ ከነ አያነ ኢፈፈኖ ከነ ይሮ ከበኙ ኛቹ ዱጉን ገመዱን አኩማ ጅሩት ተይ ረከቶታ ወረዱ ኩሰተኒ ስሪረጪሳን በከጸበላ ካንጅራን ሆስፒታል ከሰው ረጅራን ሂደማኒ መናስሪሳ ካንጅራን ኛታ ጉያ ፈታ ወጋ ወረን ቀምኒ ወረ ስሬ ጋዳረጪሳን ወረ ቴሶ ጋዳረታን ነሞት አከሲ ካና ያደቹን በርባችሳዳ ደበለቴሞ ቢየከኛ ቴፍ ካዳቹን በርባችሳዳ